ሰፊ ምህዳር ነው። ሰፊ ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊ ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀው እናንተ የሚቀርበው ሳምንታዊ ሰፊ ምህዳር አሁን ጀምሯል። የዛሬው የሰፊ ምህዳር ዋነኛ ትኩረት የሚሆነው ከዚህ ከሰራተኛና ሰሪ ጋር በተገናኘ አጠቃላይ የተለያዩ ጥያቄዎች ያነሳን ቆይታ የምናደርግ ነው የሚሆነው። ለዚህ ርዕሰ ጉዳይ ደግሞ የጋበዝኳቸው እንግዶች አሉኝ። እንግዶቼን ላስተዋውቃችሁና ወደ ውይይቱ የምንገባ ይሆናል። አጠገቤ የምትመለከቷቸው አቶ ታደለ ይመር ይባላሉ። የኢትዮጵያ ኢንዱስትሪ አሰሪዎች ኮንፌዴሬሽን ፕሬዝዳንትና የኢጋድ አሰሪዎች ኮንፌዴሬሽን ምክትል ፕሬዝዳንት ናቸው። እንዲሁም ደግሞ በመሐከል ላይ የምትመለከቷቸው አቶ ካሳውን ፎሎ ይባላሉ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንትና የአፍሪካ ቀንድ ሰራተኛ ማህበራት ኮንፌዴሬሽን ዋና ጸሐፊ ናቸው። ከፊት ለፊቴ የምትመለከቷቸው አቶ ዳይት ሞገስ ይባላሉ። የኢትዮጵያ አሰሪዎች ፌዴሬሽን ፕሬዝዳንትና የኢትዮጵያ ኢንዱስትሪ አሰሪዎች ኮንፌዴሬሽን ዋና ጸሐፊ እንዲሁም ደግሞ የኢጋድ አሰሪዎች ኮንፌዴሬሽን ዋና ጸሐፊ ናቸው። እንግዶቼ ጥሬና ክብራችሁ ስለመጣችሁ ከልብ አመሰግናለሁ። እኛም እናመሰግናለን። እንግዲህ ወደ ውይይታችን ስንገባ በመጀመሪያው እንዲሁ ውይይቱን ከመጀመራችን በፊት ሶሻል ዲያሎግን የምትሉት ምንድን ነው? ሶሻል ዲያሎግ ማለት እስኪ ከዛን ጀምር። እንግዲህ ከሁሉ በፊት አንድ ነገር ማለት ፈልጋለሁ። የኤልቲቪ ቴሌቪዥን የዚህ ምህዳር አዘጋጅ ትክክለኛውን ሁኔታዎች ለመረዳት ሁለታችንም ወገኖች እዚህ እንድንገኝ በማድረግህ ከልብ አመሰግናለሁ። ምክንያቱም የአሰሪዎች ተወካዮች አለን፣ የሰራተኞች ተወካይ እዚህ አሉ። ምክንያቱም አንዳንድ የብዙሃን መገናኛ ላይ እንደምናየው እንደምንሰማው የአንድ ወገን ለምሳሌ እኛን ይጠሩና እኛ ብቻ ከተናገርን በኋላ ወይ ሰራተኞች አይጠሩም ወይ ሰራተኞችን ያናግሩና እኛ ሳንጠራ እንቀራለን። እና በአጭሩ ይሄ ሶሻል ዲያሎግ የምንለው አሁን ያለነውን ሁኔታ ይይዛል። አንዱና የመጀመሪያው ትልቁ ነገር በሶሻል ዲያሎግ በማህበራዊ ምክክሮች ማለት ነው። እነዚህ ትልቅ ጸጋና በረከታቸው በአሰሪውና በሰራተኛው መካከል ያሉትን ጉዳዮች ሰላማዊ በሆነ ሁኔታ ጉዳዮችን፣ ጭቅጭቆችን፣ ክርክሮችን ማስቀረት ማለት ነው። ይሄ ሀገራችን ትልቅ ባህል አድርጋ ዋና ባህል አድርጋ የምትጠቀምበት ዓለም ደግሞ አሁን በአብዛኛው ይህንን ወስዶት የሚጠቀምበት ተግባር ነው እና የአይሎም ኮንቬንሽን ውስጥ ስንገባ እንደዚሁ በማህበራዊ ምክክሮች ለምሳሌ የሁለትዮሽ ምክክሮች አለ። ትልቁ ዋነኛው የሚመከረው ደግሞ እሱ ነው። መንግስት ወይም ሌላ ሁለት ሶስተኛ አካል ሳይገባ አሰሪውና ሰራተኛው ወይም የአሰሪው ማህበርና የሰራተኛው ማህበር ሁለቱ ወገኖች በሚያደርጉት ምክክር የሚፈታ ጉዳዮች በሙሉ ብዙ ነገሮች አሉት። አንደኛ ለአፈጻጸም ችግር የለው። ሁለቱ ተዋደው ተስማምተው ነው የጨረሱት። በአፈጻጸም በኩል ምንም ችግር ሳይኖረው የሚያልቅ ይሆናል። ሁለተኛው ደረጃ ሚስጥሮች፣ የድርጅቱም ሆነ የሰራተኛው ሚስጥሮች ወደ አደባባይ አይወጡም። እዛው ቦታ ላይ የሚያልቁበት ሁኔታዎች ይኖራሉ። ሶስተኛ፣ አራተኛ፣ አምስተኛ እያለ ብናይ ለምሳሌ ፍርድ ቤት ላይ ከሄድን ፎርማቱ መጠበቅ አለበት፣ ስርዓት መጠበቅ አለበት፣ የንግግር ጊዜ፣ እነዚህ ሁሉ ነገሮች አሉ። በአሰሪውና ሰራተኛው በተለይ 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 ይሄ ነገር ብዙ ትኩረት ሊደረግ የሚገባው በአሰሪው በኩል ነው። ምክንያቱም ሰራተኛው ማወቅና ማመን ያለበት የእሱ ሸሪኩ የጋራ ሸሪኩ መሆኑን ነው ማወቅ ያለበት። ሰራተኛ የሚለውን ስም ስለያዘ ብቻ ሌላ የደምደማ አሽከር ተብሎ ሊጠራ አይገባም። አካሉ መሆኑን አምኖ በክብ ጠረጴዛ ላይ ቁጭ ብለው በጋራ ጠረጴዛ ላይ ቁጭ ብለው እንዲወያዩ የሚያደርግ ስርዓት ነው። እሺ፣ እጅግ በጣም አመሰግናለሁ። እንደው ምናልባት ይሄኛውን ጥያቄ ይሄ እንግዲህ ሶሻል ዲያሎግ ወይንም ማህበራዊ ውይይት የሚለውን ስናነሳ ወንጀልም በተለያየ አይነት መንገድ ያደጉ ሀገራቶች ላይ ችግር ሲፈጠሩ
ስፔሻሊ ከወንጀል ውጪ ባለ ነገር ይመስለኛል። ምንድነው ፍርድ ቤት ጉዳዩ ከመሄዱ በፊት መሃል ላይ ገብቶ ተጎጂውም ጎጂውም መካከል ገብቶ የማስታረቅን ስራ የሚሰሩ ምናልባት ኮሚሽንም የሚያገኙበት አሰራር እንዳለ ይታወቃልና ይሄ በዲፓርትመንት እናንተ መካከል አለው ይሄን አዘጋጅታችኋል ወይ? ምክንያቱም ብዙ ጊዜ አሰሪና ሰራተኛ ሲጣላ ወደ ፍርድ ቤት የሚሄድ ጉዳይ አለና ጉዳዩ የሚያዘው እዛ ነው። ፍርድ ቤት ሲኬድ ደግሞ ጊዜ አለ። ቀደምሳቸው እንደተጠቀሱት ብዙ ፕሮሲጀሮች ይኖራሉና ጊዜ ባልገደለ መልኩ ሰራተኛውም ሆነ አሰሪው በትክክለኛው መንገድ ተገቢ ፍትህ እንዲያገኙ የሚያደርግ አይነት አሰራር አለ ወይ? አመሰግናለሁ። በመጀመሪያ ደረጃ ኤልቲቪ እንደዚህ አይነት ፕሮግራም አዘጋጅቶኛም በመጋበዙ በኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ስም እጅግ አድርጌ አመሰግናለሁ። ቀጥታ ወደ ጥያቄው ሲሄድ ሶሻል ዲያሎግ ምንድነው? ሶሻል ዲያሎግ ማለት ማህበራዊ ምክክሮች ማለት ነው። ማህበራዊ ምክክሮች ማለት የሚፈጠሩ አለመግባባቶችን በሰለጠነ መልኩ በመግባባት በመመካከር ማንም ተሸናፊ የማይሆንበት የችግር መፍቻ ቁልፍ ነው። ማህበራዊ ምክክሮች ማለት ማንኛውም ችግር በጋራ በመክክር የሚፈታበት ጊዜ የሚቆጥብ ገንዘብ ወጪ ማስወጣ ማንንም አሸናፊ ተሸናፊ የሚያደርግ ሁሉም ወገን አሸናፊ የሚሆንበት ማለት ነው ማህበራዊ ምክክሮች ማለት። ስለዚህ በዚህ መሰረት ማህበራዊ ምክክሮች እንግዲህ በዓለም አቀፍ ደረጃ የታወቀ ስርዓት ነው። በተለይ በአሰሪና ሰራተኛ ግንኙነት ውስጥ ማህበራዊ ምክክሮች ትልቅ ሚና አለው። ይሄ ማህበራዊ ምክክሮች እንዴት መጣ ወደ ኢንዱስትሪው ቢመጣ በጣም ረጅም ስለሚሆን ወደ ኋላ አደድም። ምክንያቱም ከዓለም ስራ ድርጅት መመሰረት ጋር ከዛ በኋላ ከኮንቬንሽኖች አመጣጥ ጋር ቀደም ሲል በ17ኛው ክፍለ ዘመን 1750 እስከ 18 ምናምን አካባቢ በነበረው በኢንዱስትሪ አብዮት በነበረው ጊዜ የነበረው ሂደትና ማህበራዊ ምክክሮች የሚባል ነገር ስላልነበረ ሂደቱ ከዛ ጀምሮ ነው ይሄ ማህበራዊ ምክክሮች ላይ ደርሰን እንደ ድሮ ማሽን በመሰባበር ሳይሆን አሰሪ ሰራተኛ መንግስት በጋራ ቁጭ ብሎ በሶስትዮሽ ምክክር የሚያረጉበት አሊያም ደግሞ አሰሪውና ሰራተኛው በጋራ የሚመካከሩበት ይሄ ሲስተም በአለም ላይ ተዘርግቷል ማለት ነው። በእኛ ሀገር ብቻ አይደለም ኢትዮጵያም ይሄን ኮንቬንሽን ተቀብላ ኮንቬንሽን 144 ነው ይሄን ተቀብላ አጽርቃ እየተሰራበት ነው ያለው ማለት ነው። ስለዚህ ይሄ ሲስተም በኢንዱስትሪ ነው የሚጀምረው ከስራ ቦታ። በስራ ቦታ ማንኛውም ያለው አለመግባባት በማህበራዊ ምክክሮች እንዲስተካከሉ ወይም ደግሞ ተዋይቶ መግባባት ላይ የሚደርሱበት ሁኔታ ነው ያለውና ይሄ በእኛ ሀገርም በስራ ቦታ ላይ ያለ ለምሳሌ ህብረት ስምምነት ድርድር የሚባል ነገር አለ። እሱም የማህበራዊ ምክክሮች አንዱ አካል ነው። ሁለቱ ወገን እዛ ያለው አሰሪና ማህበሩ በጋራ የሚመካከሩበት ህግ የራሳቸው የሆነ ህግ በጋራ የሚያወጡበት በዛ ህግ መሰረት የሚዳኙበት ያ ህግም ደግሞ ከተጣሰ እንደገና በመክክር የሚፈቱበት ስርዓት ነው ማለት ነው። ከፍ ሲልም ወደ ሀገር በሀገር አቀፍ ደረጃም አሰሪ ሰራተኛ መንግስት በጋራ ቁጭ ብለው የሚመክሩበት ሶስትዮሽ ምክክሮች አለ ማለት ነው። ማህበራዊ ምክክሮች ዝንል የሶስትዮሽ ምክክሮች አለ የሁለትዮሽ ምክክሮች አለ። ይሄ ማለት እኛ የሚመለከተን ያሰሪና ሰራተኛ ጉዳይ ብቻ ስለሆነ ነው የምንነጋገረው እንጂ ይሄ ባህል በሌላውም ጉዳዮች ወደ ፍርድ ቤት ከመሄዱ በፊት የሚስተናገዱበት ስርዓት ነውና ልጠቀሙበት ይችላሉ። እንግዲህ ሶሻል ፓርትነሮች ባልነሱ እነሱ እንዳነሱት የሰራተኛና ያሰሪ ጉዳዮች ይሻከረ የመጣው መቼ ነው? እንደምታውቀው በ1914 ያለም የመጀመሪያ ጦርነት ሲነሳ ብዙ ሰራተኞች ለኮሮና ስራ እንዳብዛጋው እንዳባረረው በዛ ላይ ልክ የዛ ጊዜ ሰራተኞች መፈላቀል ጀመሩ፣ ስራ ማጣት ጀመሩ። ከዛ ቀጥለና ማመጣ በ1917 ደግሞ የራሻ ቢዮት ፈነዳ። ያ ሶሊዳሪቲ የሚባለው ነገር ሰራተኛ ለሰራተኛ መሆኑን ሲጀመር የዛን ጊዜ ነው አይሎም የተመሰረተው በ1919 ላይ። ያ ነገር
ቀደም እንደተባለው የመሳራን ከመሰባበር የሥራ ቦታን ከመቃጠል እርስ በርስ ከመጋጨት ወደ ክብ ጠረጴዛ መተል ለምን በውይይት ነገሮችን አንፈታም የሚለው የሶሻል ዳያሎግን ጸንሰ ሐሳብ ፈጠረና ወደዛ ተገባ። እዛ ላይ አሁን ብዙ ነገር ተዘርዝሯል። ግን ወደ ሶሻል ዳያሎግ ስትመጣ ምንድናቸው ፕሮሲጀሮችና ፕሮቶኮሎች አሉት የራሱ የተበቀ? አንደኛ ሁለቱም ወገኖች አሰሪና ሰራተኛ ዘጋ ሲደርሱ በእኩል የመታየት አንድ ዋናው መሰረታዊ እንትን respecting each other የሚለው አለ። ከዛ በኋላ ደግሞ እዛ ላይ የምታመጣው በቅን ልቦና ይላል። ወደ መድረኩ ስትገባ ብትመጣው በቅን ልቦና ይላል። የአይሎ ኮንቬንሽኑ ራሱ ለመጣላት ሳይሆን ችግሮቻችንን በቅን ልቦና ፈተን ተመለሰን ወደ ስራችን ገብተን አሰሪውም የሚያገኘውን ሰራተኛውም የሚያገኘውን ተካፍሎ መሄድ እንዲችሉ ነው። ሶስተኛ ፍጹም ደግሞ ዲሞክራቲክ በሆነ መንገድ ነው ውይይቱ መደረግ ያለበት ይላል። አሰሪው የበላይ ሆኖ ኖ እኔ አልኩትማ መቀበል አለብህ አንተ ሰራተኛ ነህ ዝቅ ብለህ ወይም ደግሞ ሰራተኛው ደግሞ እኛ እኮ ብዛት ያለን እኛ ከሌለን እኮ አንተ የለህ ብሎ ደግሞ ጡንቻ ሳይቶ የሚሄዱበት መድረክ ሳይሆን በዲሞክራቲክ በሆነ መንገድ የሚከደበትና ሐሳብ ለሐሳብ የሚለያዩበት የሚገናኙበት የሚስማሙበት ነው። ዋናው አላማው ነው በኮንሰንሰስ ያንን ፕሮብለም በኮንሰንሰስ ሁለቱ ተስማምተው እዛ ጠረጴዛ ላይ ፈተው አሰሩም ወደ ማኔጅመንቱ ሄዶ በዚህ ተስማምተናል በዚህ እንቀጣለን ይላል። ሰራተኛው የሰራተኛ ማህበር ተወክሎ ነው የመጡት ወደ ሰራተኛው ገብተው እነሱም ደግሞ ሰራተኛው ሄደው ሰብስቦ በዚህ ተስማምተናል ይሄ ነው የሚያዋጣን ብለው ሁለቱም በየወገኖቻቸው ስራዎችን ቢቀጥሉበትን ሁሉም ጥብቆቻቸው የሚያገኙበትን ማክስካይደዋል። ይሄ ነገር በሰራተኛና በአሰሪ መካከል ችግር ሲፈጠር እንደ አንድ የመፍትሄ አካል ልንጠቀምበት ምን ይችላል ነው ማለት ነው። መጨረሻ ላይ እንግዲህ ነገሮች ላይ በአሰሪና በሰራተኛ መካከል ችግር ሲፈጠር ብቻ ሳይሆን እኛ ሀገር ነው ገና የሆነው እንጂ በሌሎች ሀገሮች ላይ ስናይ ህጎች ራሳቸው ሲወጡ ላለመግባባት ምክንያት እንዳይሆኑ ህጎቹ አስቀድመው ባሰሩና በሰላሰኛው በሁለቱ ወገኖች በአብዛኛው እንዲሰሩ ነው የሚደረገው። ለዚህ ነው የማብራሪያ መከክሮች በሁለቱ ስምምነቶች የሚደረጉ ነገሮች ሁሉ ለአፈጻጸም አስቸጋሪ ነገር አይኖራቸውም። ቀደም አቶ ካሳው እንደነሳው አሸናፊና ተሸናፊ የለውም ጊዜ አይጨርስም ፍቅር አለ። ስለዚህ እነዚህን ሁሉ የሚያያይዙ ስለሆነ ሌላው ህጉ ራሱ ሲቀረጽ አሁን ለምሳሌ በሁለቱ መካከል ህግ ይቀርጻል። ማ የምድር ህግ በሰራተኞችና በአሰሪዎች መካከል የሚደረገው በሁለቱ ስምምነት የሚደረግ የሥራ ስምምነት ሁሉች አሉ። እነዛ ሰነዶች ሁሉ ሲዘጋጁ የተለያዩ ነገሮች ሲዘጋጁ አንድ ያ የውስጣቸው ማለት ነው። ሌላ ደግሞ ግልጽ ሆነው ለመንግስት ያሰሪና ሰራተኛ አዋጅ ራሱ ምን ነው ህግ በቅድሚያ በአሰሪውና በሰራተኛው በሁለቱ እንዲሰራ ነው የሚወከረው። ያ ከሆነ አፈጻጸም ላይ ችግሮች አያመጡም ተብሎ ይታመናል። እሺ እንደው እንግዲህ ይሄን ነገር ካነሳን ያው አሁን ለርሶ ጥያቄ ላቀርብና በዛው ይከለበታል። እንግዲህ ሰራተኛና አሰሪ ያሉ ሁለቱ ተስማምተው ቀደም እናንተም ስትጠቅሱ እንደነበረው በጋራ መግባባት ተሸናፊና አሸናፊ በሌለበት አይነት ኢንቫይሮንመንት መንቀሳቀስ እንዳለባቸው ከጽንሰ ሐሳቡ ነግራችሁኛል። ግን አንዳንዴ ግን ችግር ይፈጠራል በሁለቱ መካከል ማለት ነው። በተለይ ወደኛ ሀገር እንምጣና አሁን ኮቪድ-19 እንደ ወረርሽኝ ሆኖ ከተነሳ ጀምሮ እንደምታውቁት ባለም አቀፍ ትላልቅ ችግሮችን አስከትሏል። በሀገር አቀፍም ደረጃ ምጣኔ ሀብታችን ላይ ጉዳት እያመጣ እንዳለ ይታወቃልና በዚህ ጊዜ መንግስት ደግሞ የአስቸኳይ ጊዜ አዋጁን ባወጣበት ጊዜ አስቀመጠው ነገር አለ። በርካታ ነገሮች እዛ ላይ ተነስተዋል። ወደዚህኛው ሐሳብ ከመሄዳችን በፊት ግን አንድ ነገር ላንሳ። የሰራተኞችን ደህንነት አሰሪው ማስጠበቅ እንዳለበት ይታወቃልና እስከምን ድረስ ነው የሰራተኛውን ደህንነት ማስጠበቅ ያለበት? እንዲሁ ቀደም እናንተ ባላችሁት በጋራ መግባባት ነው ወይስ አስገዳጅ የሆኑ ነገሮች አሉ? በኮቪድ ጉዳይ ላይ ከተነሳን ወረርሽኝን ካነሳን እነዚህ ነገሮች ካነሳን ራሳቸው ወረርሽኞቹ አስገዳጆች ናቸው ራሳቸው። ካንተም የኛ የህክምና ባለሙያዎች የሚሰጡትን ምክር ካልተቀበለ እንደሚሞት
ምንም ትርትር የለው ቢታወቃል እንደሚታመም ቢታወቃል ስለዚህ ራሳቸው መጮቹ በሽታና መሞች አስገዳጅነት ባህሪ አላቸው ይሄንን ይዘን እንግዲህ ወደ አሰሪና ሰራተኛ ጉዳይ ላይ በመንገባበር ጊዜ እኔ አንድ ነገር ቀድሜ ሁለት ጊዜ ተደጋግሟልና እሱ ይሻሻል ደስ ይለኛል ቢስተካከል አስቸኳይ ጊዜ አዋጁ ላይ የሰራተኛ ውል የማይቋረጠው በኮቪድ በወረርሽኙ የተነሳ በዛ የተነሳ የሥራ ውል ሰራተኛና ማህበራዊ ጉዳይ ካስቀመጠው ሥርዓት ውጪ የሥራ ውል ማቋረጥ አይቻልም። ያ በምን ነው? በኮቪድ የተነሳ ማለት ነው። ሌላው ስነ ሥርዓት ሌላው ህጉ እንዳለ የሚሄድበት ጉዳይ ነው ነው። ያም የሚለው የሚናገረው ይሄ ቅድም ያነሳነው አስቸኳይ ጊዜ አዋጁ ይሄን ነው እዛ ላይ ግልጽ አስቀመጠው። አሁን ወደዚህኛው ላይ ስንመጣ ምንድነው የኢትዮጵያ ሰራተኞች ኮንፌዴሬሽን ማለት ነው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ሆነ በእኛም በኩል በመጀመሪያ ደረጃ ሁላችንም በየግላችን ይህ ህመም ሲደርስ ይህ በሽታ ሲደርስ በሀገር ላይ የደረሰ አደገኛ ወረርሽኝ ነውና ሁላችንም ጭንቀቶች አሉን። ሰራተኞች ማህበራትም እንዴት ነው እነዚህ ሰራተኞች ህይወታቸው ሊጠበቅ የሚችለውና አሰሪው ምንድነው ሊያደርግልን የሚገባው? ምክንያቱም ምንም አለ ምንም አቅም ያለው አሰሪው ይችላል። ሰራተኛው ራሱን የመጠበቅ አቅም ነው እንጂ የሚኖረው ሌላውን ነገር የማድረግ አቅሙ ያለው አሰሪው ይካለው። ስለዚህ አሰሪው ምን ማድረግ አለበት ሰራተኛው ምን ማድረግ አለበት የሚሉ ሁኔታዎች ነበሩ። እነዚህ ሁኔታዎች ባሉበት ደረጃ ላይ ነው ይሄን ፕሮቶኮል ለማውጣት እንግዲህ ጉዶ ነው ወደዛ ሄድ ነው። በርግጥ ፕሮቶኮሉ ላይ ዙ ጊዜ ፈይቶ ተጠንቶ የመጣ ሳይሆን ካስቸኳይነቱ አኳያ አስቸኳይ መፍትሄ ለመስጠት የተገባበት ሁኔታ ነው። እዛ ላይ ስናየው አሰሪው በጣም በርካታ ግዴታዎች አሉት እዛ ላይ ተቀመጠ። በዛው ልክ ደግሞ ሰራተኛው የራሱን ህይወትና ጤንነት ድርጅቱም በዚህ ወረርሽኙ የተነሳ ተገቢ ያልሆነ ቀውስ ውስጥ እንዳይገባ የማድረግ ኃላፊነት ለሱም ሰጥቶታል። አንደኛ አሰሪው የሚያቀርብለትን ለጤናው የሚያስፈልጉ ጥበቃዎች በርቀት የመስጠት አሁን ብዙ ነገሮች አሉ። ቅድም እንዳነሳ ነው ሰራተኛው በትራንስፖርት ሲሄድ ተጨናንቆ ባንድ መኪና ላይ ባንድ አውቶቡስ ላይ ከሄደ የሚደርስበት አደጋ አለ። ይሄን ምን መደረግ አለበት? ፈረቃውን፣ ርቀቱን፣ የተለያዩ ነገሮችን የማስጠበቅ ጉዳይ አሰሩ ላይ የመጡ ነገሮች አሉ። ሁለተኛ ደረጃ ለምሳሌ አንድ ድርጅት ውስጥ በቀን ውስጥ በሁለት ሺፍት የሚሰራ ከሆነ ወደ 3 ሺፍት ላይ ተለውጦ የመስራት ነገር ለምን ሰራተኛውን ህይወት መጠበቅ አለበት? አሰሪውም ያንን የማድረግ የራሱ ህሊና ሊያስገድደው ይገባል። በሽታውም ሊያስገድደው ይገባል። እኔ ላይ ይደርስ የሚደርሰው ሁሉ ልጆቼ ላይ ቤተሰቦቼ ላይ ይደርሳል ብሎ እንደሚለው ሁሉ እንደ አንድ ቤተሰቡ ለምን እኔ አንድ ሞድላች ቋንቋ አለ ከሳው ብዙ ጊዜ ማነሳ ከአንድ ማድ ላይ ቁርስን እንበላለን። ሁላችንም ዳቦ ነው የምንጋግረው አብረን ሰርተን ዳቦን ከዛ በኋላ ሽንሽንን የምንካፈል አንድ ገበታ ላይ የምንበላ ከአንድ ማድ እንሰራለን። ስለዚህ አሰሪውም ትልቅ ጥንቃቄና ኃላፊነት ወስዶ በዚህ በወረርሽኝ የተነሳ ሰራተኞቹ ላይ ጉዳት የህይወት ጉዳት የጤና ጉዳት እንዳያደርስ በፕሮቶኮል ላይ የተጠቀሱትን ሁኔታዎች ሁሉ እያሟላ መሄድ አለበት። ደረጃ አላቸው በደረጃ ያንዳንዱ ነገሮች እያደረገ ይሄዳል። ያ ምን ማለት ነው እንግዲህ ይሄ ፕሮቶኮል የሚጠብቀው የሁለቱ ደም ነው። በዚህ በኩል ያሰሪውን የኢኮኖሚ አቅም እንዳይወድቅ እንዳይሽመደመድ ለምን በዚህ በኮቪድ የተነሳ እንደ ከተሽመደመደና ከወደቀ የድርጅት ነገ ሰራተኛው መልሶ መቅጠር አይችልም። ነገ ተንሰራርቶ ለመስራት የሚፈጅበት ብዙ አያሌ ጊዜያቶች አሉት። ስለዚህ ያ ድርጅት ኢኮኖሚው እንዳይወድቅ እዛ ውስጥ ያለ ሰራተኛ አዳዲስ ፈጠራዎች ሁሉ እየፈጠረ ስራውን የሚያሳድግበትን ሁኔታ የሚያስገድዱ እዛ ህጉ የተቀመጡ ፕሮቶኮሉ ላይ የተቀመጡ ስርዓቶች አሉ። በአሰሪው ላይ የተቀመጡ አለ። መንግስትም እዚህ ላይ ጥበቃ ሊያደርግ የሚገባ የተቀመጡ ነገሮች አሉ። እጅግ በጣም አመሰግናለሁ። ወደ እርስዎ ልምጣና እንደው ከሰራተኛው አንፃር ይሄ ለምሳሌ ደህንነቱ እንዲጠበቅ
አሰሪው ምንድነው ማድረግ ያለበት የሚለውን ኤክሰፕሽናል ጊዜ ላይ ስላለን ብዬ ነው ማለት አሁን ቀደም ኦፍ ሪከርድ እንዳነሳ ነው ለምሳሌ በሰላሙም ጊዜ ቢሆን የሥራ ቦታ ሰላም ደህንነት መጠበቅ መቻል አለበት ምንም ጥያቄ የለውም አሁን ግን ተጨማሪ ችግር ኮቪድ ሆኖ መጥቷልና ኮቪድን አስመልክቶ በዚህኛው ጊዜ ላይ እንዲደረግላቸው በአዋጅም የተነገረ ነገር በጋራ መግባባትም የተፈጠሩ ነገሮች ምንድናቸው? እነዚህ ነገሮች የተተገበሩ ነው ወይ? ከሰራተኞች ቅሬታና አንተ ጋራ ይመጣል ወይ? ቅሬታውን በምን አይነት መንገድ ፍጥነትና መንገድ ያስተናግዳችሁ ትገኛላችሁ? ሌላ ተጨማሪ ነገር ደግሞ ቀደም የአስቸኳይ ጊዜ አዋጁን እንዲሳነሳሳቸው ያብራሩበት ነገር አለ። ከሰራተኛ አንጻር ነው እርሶን የምጠይቀውትና ለምሳሌ አንድ ሰራተኛ መስራት ባይፈልግ የትኛውም ተቋም ውስጥ ካቻምና ይባረርበት የነበረው ምክንያት ዘንድሮ ቢያደርግ ምናልባት ላይተው ይችላል ከኮቪድ ጋር በተያያዘ ለምሳሌ አንድ ድርጅት ተነስቶ ሰራተኛ መቀነስ ፈልጋለሁ ወዘተ ብሎ ቢል እሱ ነገር ላይ ግሪን ላይት ተሰጥቶታል ወይ አሁን ላይ እነዚህ ነገሮች ላይ አሳይስቱ እሺ አመሰግናለሁ በመጀመሪያ ደረጃ የሰራተኛውን ሙያ ደህንነትና ጤንነት አስመልክቶ በስራ ቦታ ቀደም ሲል በአሰሪና ሰራተኛ አዋጅ የተደነገጉ አሰሪው ምን ማድረግ እንዳለበት ምን ጥንቃቄ መውሰድ እንዳለበት ምን አደጋ መከላከያ ማቅረብ እንዳለበት በዝርዝር ተቀምጧል። አሁን ባለንበት ሁኔታ ደግሞ ይሄ ያለንበት ሁኔታ ልዩ ስለሆነ ቀደም እንደጠቀስከው በዚህ በኮቪድ ጊዜ የስራ ሁኔታው ምን ይመስላል ደህንነቱ እንዴት ይተጠበቃል ምን የስራ ቦታ ፕሮቶኮል ካስቸኳይ አዋጁ በፊት ከአስቸኳይ አዋጁ ቀጥሎ መመሪያ ወጥቷል ከዛ በፊት የስራ ቦታ ፕሮቶኮል በሶስትዮሽ በውይይት ወጥቷል ማለት እንግዲህ እስከ ታች ድረስ ሰው ተወያይቶበት ምናምን ላይ ሆነ ይችላል ግን ካለው አጣዳፊ አንጻር በሶስትዮሽ ተወያይተን ይሄ ለጊዜው በዚህ በሽታ ጊዜ ውስጥ የስራ ቦታን ሊመራ ይችላል ብለን በጋራ የተወያየንበት ፕሮቶኮል በሰራተኛና ማህበራዊ ጉዳይ ሚኒስቴር ተፈርሞ የወጣ የስራ ቦታ ፕሮቶኮል አለ። እነዚህ የስራ ቦታ ፕሮቶኮሎች የሚያጠቃልሉት በተለይም በስራ ቦታ ላይ ምንድነው ዋናው አላማው ምርታማነት መቀጠል አለበት የሰው ህይወት መጠበቅ አለበት የኛ እንደ ሀገር እንደ ፕሪንሲፕል የተያዘው ሌሎች ሀገሮች አሁን ሎክዳውን አርገዋል ሎክዳውን አርገው ሁሉም ወደ ቤቱ ገብቶ ነው እንትን ያለው እኛ ደግሞ እንደ ሀገርም ያንን አልተከተልንም ይሄ ሲሆን ኦኬ ስራው ይቀጥላል እዛ ውስጥ የምሰራ የሰው ህይወት አለ ስራው እንዴት ይቀጥላል የሰው ህይወት እንዲጠብቀን እንቀጥላለን ነው ዋናው ፕሪንሲፕል እንግዲህ ይሄን ወረርሽኝ ስናይ የማንም ችግር አይደለም ዓለም ላይ የተፈጠረ በእኛ ሀገርም ያው ነው የተፈጠረው የተለየ ነገር የለውም ስለዚህ በዚህ ችግር ጊዜ ውስጥ እንዴት አብረን እናልፋለን ነው አሁን ማለት ከሌ የሆነ ህግ አንቀጽ አንስቶ ሊጠቀም ይችላል ወይ ከሌ ማባረር ይችላል ወይ ከሌ ስራ ማቆም ይችላል ወይ እንደዚህ ማድረግ እሱ አይደለም ጀነራሊ በመጀመሪያ የታሰበው የሰው ህይወት እንዴት ሊቀጥል ይችላል እንደ ሌሎች ሀገሮች ለምሳሌ ችግር ሲመጣ በኖርማሉ ጊዜ አሁን ለምሳሌ አይደለም ችግር መዋቅር ሰርቶ የተወሰኑ ሰራተኞች ቀነሳ ሊኖር ይችላል በአንዳንድ ችግሮች ድርጅቱ ከሰረ ካሬ ሊቀንስ የሚችልባቸው መንገዶች አሉ አሁን ግን በተለየ ሁኔታ የሰው ህይወትን ጥንቃቄ ብቻ አይደለም በልቶ ማደር አለበት ስለዚህ አብዛኛው ደግሞ ለዛውም ስራ አጥ ያለበት ሀገር ነው እኛ ሀገር ያለው ስለዚህ ይሄ ፕሮቶኮልም ይሄ ካስቸኳይ አዋጁ ጋርም ተያይዞ የወጡ መመሪያዎችም ይሄን ታሳቢ አድርገው የወጡ ስለሆኑ በስራ ቦታ ላይ አሰሪው ተራርቀው ርቀታቸውን ጠብቀው ሶሻል ዲስታንስ የሚለውን ጠብቀው እንዲሰሩ የማድረግ ግዴታ አለበት አሰሪው ይሄ በፕሮቶኮሉ ላይ አለ ያው ስንናገር ግዴታ ስለምንን ነው እንጂ ይሄ ዓለም የተቀበለው ህይወት ማዳን ስለሆነ ማለት ነው የሂውማን ራይት ጉዳይ ነው ርቀታቸውን ጠብቀው ስራቸውን እንዲሰሩ የተለያዩ ንጽህና መጠበቂያዎችን አሰሪው እንዲያቀርብ ማስክም ጭምር ማለት ነው ከዛም ሲወጡ ምሳ የሚበሉበት ቦታም ጭምር ርቀታቸውን ጠብቀው ጥንቃቄ ተደርገው ምሳቸውን በልተው ወደ ስራቸው የሚመለሱበት ወደ ቤታቸውም ሲሄዱ ትራንስፖርት አሰሪው እንዲያቀርብ
በትራንስፖርቱም ላይም ቢሆን ርቀታቸውን ጠብቀው ራሳቸውን ጠብቀው መሄድ እንዲችሉ። ይሄ ማለት ምን ማለት ነው? አንድ በዚህ አጋጣሚ ማስተዋውሶ አንድ ሰራተኛ እዛ ውስጥ ተያዘ ማለት በሙሉ እዛ ያለው ውስጥ ያለው ሰራተኛ ይበከላል፣ እንደገና ቤተሰቡ ይበከላል፣ እዛ አካባቢ ያለው ማህበረሰብ ይበከላል፣ አገር ጭምር ነው የሚበከለው ማለት ነው። አንድ ያነበብኩት አለ ጋና ላይ 500 ምናምን ሰራተኞች አሉ በአንድ ድርጅት። አንድ በበሽታው የተያዘ ሰው ገባ፣ ወዲያውኑ እዛ ውስጥ ያለው ሰራተኛ በሙሉ በበሽታው ተያዘ። ይሄ እንዳይሆን ነው አሁን መጀመሪያ ጥንቃቄ መደረግ ያለበት። ስራውን እንዳናቆመው ስራው እየተንቀሳቀሰ፣ ምክንያቱም ቶታሊ አሁን ስራው ቢቆም በኋላ ለመነሳትም ይቸገራል። አሁን ትርፍ አግኝቶ አይደለም አሰሪው ትርፍ ያገኛል ተብሎ ታስቦ አይደለም እንዲያስተናግድ እንዲሸፍን የተደረገ። ትርፍም ባይገኝ አሁን ህይወትና ደም፣ ምክንያቱም ቀጣይም እኮ ከኮቪድ በኋላ ኮቪድ በቁጥጥር ስር ውሎ ስራዎች ይቀጥሉ ቢባል የሰው ህይወት ካለ ነው የሚቀጥለው። አምራቹ ኃይል ከተጎዳ ፋብሪካ ውስጥ በምን ይሰራል? ይሄም ችግር አለ። ከዚህ ፋብሪካ መንግስትም ደግሞ የአስቸኳይ አዋጅ ውስጥ አውጥቶ ይሄን በመመሪያ ውስጥም ያካተቱበት ምክንያት አሁን ስራ ላይ ያለው ሰው ከስራ ቢወጣ፣ አንድ ሴክተር ብቻ ላንሳ በእኛ ስር ተደራጅተው ስላሉ አበባ ሴክተር ብቻ ከ50 ሺህ በላይ ሰራተኛ ይዘዋል። አበባ ብቻ 50 ሺህ ሰው ያለውን ቤተሰብ ማሰብ ይቻላል። ይሄ ሁሉ ከነ ቤተሰቡ ቢወጣ ከስራ መንግስት ላይ ትልቅ ከፍተኛ ጫና ይፈጠራል። እንግዲህ ይሄ ሁሉንም ሴክተሮች አሁን ብንወስድ ከባድ ነው የሚሆነው። ስለዚህ መንግስት ለብቻው የሚቋቋመው አይደለም፣ አሰሪው ለብቻው የሚቋቋመው አይደለም፣ ሰራተኛው ለብቻው የሚቋቋመው ነገር አይደለም። ስለዚህ ማን ምን ይሰራ የሚለው ነው ሞር ግዴታ ሳይሆን ማን ምን ቢሰራ ይሻላል የሚል ነው ፕሮቶኮሉም ያስተናግደው። ማን የተሻለ ነገር አለው ምን የተሻለ ነገር ይስጥ የሚል ነው አሁን ያለው እንጂ ግዴታ ይሄን ስለምታደርግ ብቻ አይደለም። አዎ ግዴታ ነው፣ አስቸኳይ ጊዜ አዋጅ አለ ምን አለ። ከግዴታም በላይ ደግሞ እምነቱ ይበልጣል። በችግር ጊዜ ተደጋግፎ ማለፍ ለነገ አብሮነት መለኪያ ነው። ዛሬ በችግር ጊዜ ተደጋግፈን ካለን በችግር ጊዜ ማብረን እናልፋለን፣ ነገም በሰላሙ ጊዜ የበለጠ ተሳስበን እንሰራለን ማለት ነው። እንደዛ ማለት ይሄን ታሳቢ ያደረገ ነው ፕሮቶኮሉ። እንደዛ ሆኖ እንግዲህ ይሄ ፕሮቶኮል ከወጣ እየተፈጸመ ነው ወይ እንዴት ይፈጸማል ለተባለው፣ ፕሮቶኮሉ ሲወጣ በሶስትዮሽ ነው የወጣው። ስለዚህ እኛ ስር የተደራጁ ማህበራት ከፕሮቶኮሉ አንጻር ጥያቄ ካላቸው ለኛ ያቀርባሉ። እኛ ደግሞ ከመመለከተው ወደ ሀገር አቀፍ ሶስትዮሽ አሰሪ ሰራተኛ ጋር የሚመጣ ከሆነ እናመጣለን። ነገር ግን ከክልል ሰራተኛ ነዋሪ ጉዳይ ቢሮዎች ጋር ከሌሎች ከመመለከታቸው አካላት ጋር እዛው የሚፈታ ከሆነ ደግሞ እናቀርባለን ቀጥታ እዛ ማለት ነው። እዛም አይፈታ ከሆነ ወደ ሀገር አቀፉ ኮሚቴ ይመጣ። ማለትም ያሰሪና ሰራተኛ ነው ማለት የሀገር አቀፍ ስል ያኛው በአስቸኳይ ጊዜ የተቋቋመ አይደለም። የአሰሪና ሰራተኛ ጉዳይን ፕሮቶኮል አፈጻጸም የሚያይ የሶስትዮሽ አለና ክብሩ አቶ ታደለ እስካሁን ይመጣል ጉዳይ ሊመጣበት ነው። ስለዚህ ከዛ ሲመጣ እዛው ወይ ከድርጅቱ ጋር መጀመሪያ እዛው እንነጋገራለን። ካልተግባባን ሰራተኛና ወራ ጉዳይ ቢሮዎች እንዲገቡ ይደረጋል። እዛም ካልተፈታ ወደ ሀገር አቀፉን መጣና ንወያይበታለን። ከዛ በክብሩ አቶ ታደለ በኩል አሰሪው ማግኘት ካለባቸው አሰሪውን አግኝተው ይወያያሉ፣ አላማውን ያስረዳሉ። እኛም ሰራተኛውን እዛ ያለው ማህበር ማግኘት ካለብን ይሄን እናረጋለን። ይሄንም እናደርገው ግን ኢትዮጵያ ሰራተኛ ወራት ኮንፌዴሬሽን እኛም ኢንፎርሜሽን እናረጋገኘው በ2101 ተቋማት ውስጥ የሰራተኛ ማህበራት ተቋቁመዋል። በ2101 ተቋማት በእነዚህ ውስጥ ያሉትን ችግሮች እናገኛለን። ወደኛ ሪፖርቱ ይመጣል ምን ይላል። ነገር ግን ከዚህ ውጪ ያሉት ያልተደራጁት ጋር ኢንፎርሜሽኑን እናገኝም። አሁን በማህበር ስላልተደራጁ ጉዳያቸውን አናይም አንልም። አሁን ቀድም እንዳልነው የሰብአዊነት ጉዳይ ስለሆነ እነሱም ችግር ካለባቸው ወደኛ ማምጣት ይችላሉ። እያመጡም ነው ያሉት ሳይደራጁ ማለት ነው። ወዲያውኑ እኛ ወደ ሶስትዮሽ እናመጣለን ያሉትን ችግሮች በዚህ አቅጣጫ ቢፈቱ ብለን አቅጣጫ እናስቀምጣለን። የመጡም ችግሮች አሉ።
የተፈቱ ችግሮች አሉ። በተግባር እየተፈቱም ገና ውሳኔ የሚጠብቁም አሉ። እየተፈቱ ያሉ ችግሮች ማለት ነው። አንዳንድ ችግሮችም በአንዳንድ ቦታዎች ላይ ሰራተኞች ላይደረሱ ችግሮችም አሉ። ብዙ ነገሮችን ማንሳት እንችላለን። አንዳንዱ ይሄ በጣም ጥቂቶች ናቸው እንግዲህ ይሄንም ያደርጉ እንዳጠቃላይ ስናይ ማለት ነው። በጣም ጥቂቶች አንዳንድ ቦታ ላይ በሚፈጥሩት ችግር ከስራ ለመቀነስ የሚሞክሩ አሉ። ያለ ደሞዝ ለማገድ የሚሞክሩ አሉ። ያለ ደሞዝ ማገድ አይቻልም በፕሮቶኮሉም አይደለም በአስቸኳይ አዋጁ። ግን ቀድሚያ ምን ተወያይተው መውሰድ እንዳለባቸው ደረጃ በደረጃ የሚወሰዱ እርምጃዎች አሉ። በአንድ ጊዜ ሳይው ደረጃ በደረጃ ያለ ደሞዝ ማገድ ማለት ምን ማለት ነው? ለምሳሌ አንተ ረፍት ትወጣለህ ከስራ እኔ ደሞዝ አልከፍልም አንተም ስራ አትሰራም ማለት ነው። ወቤት ይቆያል ማለት ነው። ይሄ ማለት ምን በልቶ ይቆያል ደሞዙን ካላገኘ? ስለዚህ ይሄ እንዳይሆን ሌሎች አማራጮች እንዲወሰዱ ነው የተፈለገው። በነገራችን ላይ አንዳንዶቹ ከስረናል እንደዚህ ሆነናል ብሎ የሚያነሱት ነገር አለ። አዎ የሚከስሩም አሉ። እንደ ሴክተር ይለያያል። አንዳንዶቹ እንደውም ኮቪዱ እድል የሰጣቸው ደግሞ አሉ። ኮቪድ በመምጣቱ እንደውም የተሻለ እድል ያገኙ ድርጅቶች አሉ። አሁን እነሱም ሳይቀሩ አሁን አይ የስራ ቦታ ፕሮቶኮሉ እንደዚህ ይላል። የስራ ቦታ ፕሮቶኮሉ የመጣው እኮ ለቀውስ ነው። ቀውስ ውስጥ ያሉት ድርጅቶች ምን ይሆኑ ነው? ለምሳሌ አበባ ሴክተር አለ፣ ሆቴል አለ፣ ሌላውም እንደዚህ ይኖራል። እንደየሴክተሩ ማለት ይለያያል። ስለዚህ ለዛ የሚሆን እዛ ያሉት ማህበራትና አሰሪዎቹ ይወያዩ ያልነው ለዛ ነው። በዛ መሰረት ማኔጅ ይደረግ የተባለው። ስለዚህ የመጡ ችግሮች አሉ፣ የፈታናቸው አሉ። አሁንም ለመፍታት በቅድ ላይ ምንገኛለን። አንዳንዶቹ ቀጥታ ሄዶ 40% ደሞዝ ቀንሳለሁ ያለ ልክ እንትኑ ሲመጣ ማለት ነው። ችግሩ እንደተከሰተ ማለት ነው። እንደዚህ አይነት የሚያደርጉትን በውይይት እያቀራረም የሚፈቱበት ሁኔታ እየተፈጠረ ነው ያለውና ሶሻል ዳያሎግ ያልነውም አንዱ ይሄ ነው። አሁን እኛ እንደ ሰሪና ሰራተኛ እስካሁን ወደኛ መጥቶ ወደ ሶስትዮሹ ቀርቦ መፍትሄ አላገኘ የለም። አጥቃቅም በላይ ሆኖ እንትን ያለ በጣም አመሰግናለሁ። እርሱ ጋር ለምጣና የተነሳው ላይ መጠነኛ ሐሳብ ሊሰጡኝ ይችላሉ። ግን ቀደም ሲነሳ ትልቅ ምስል አይተን መንቀሳቀስ አለብን እንደ ሰራተኛና ሰሪ የሚል አይነት እኔ የገባኝ ነገር አለ። ምንድነው አሁን ችግር ስላለ ኮቪድ ስላለ ህግ አስገዳጅነቱን አይተን ብቻ ሳይሆን የሰብአዊነቱንም ተመልክተን መስራት ነው ያለብን የሚል ነገር አለ። ይሄ ጥሩ ሐሳብ ነው። ጥግ አስቦ ለሚንቀሳቀሰው ጥሩ ነው። ነገር ግን ደግሞ አሁን እሳቸው ባነሱት መንገድ መጥቶ የሆነ ነገር ሊያደርግ የሚፈልግ ሰራተኛውን አቢዩዝ ሊያደርግ የሚፈልግ ምን አለ እንደዚህ አይነት ሰዎች ይኖራሉ፣ ከብዙ በጥቂቱና አሰሪዎችም ይኖራሉ። ይሄ ሲሆን እስቲ ከዚህ ጋር ያይዘን አንድ ነገር እናንሳ። የሥራ ውል ማቋረጥ የሚቻልበት አጋጣሚ አለ ወይ? በአሁን ሰዓት ላይ አሁን ባለንበት እዚህ የኮቪድ እንቅስቃሴ ኮቪድ አስቸጋሪነት ውስጥ ሆነን የሥራ ውል ሰራተኛው በራሱ ጊዜ ተነስቶ ሊያቆም ይችላል ወይ? አሰሪው በእንደዚህ አይነት መንገድ ሊያቆም ይችላል ወይ? አስገዳጅ ሁኔታ ሳለ ወይ አሰሪው የሥራ ውሉን ሊያቋርጥ የሚችልባቸው መንገዶች? እነዚህን ሲደርሳችሁ ትመለሳላችሁ። ኦኬ። መጀመሪያ ከቀደሙ ልነሳ። ከመቼውም ጊዜ በላይ የኢትዮጵያ አሰሪዎች ባልተዘጋጁበትና ባልጠበቁት ሁኔታ ነው ያደገ የመጣው። ጦርነት አትሎም ጦርነት ቢሆን ምናልባት መንግስት ከዛ በላይ ዝግጅት አርጎ ሊሆን ይችላል። እንደምታውቀው ከጃንዋሪ መጨረሻ ጀምሮ ነው ነገር የመጣው። በተለይ ሀገር ደግሞ ሲገባ ወደ ፌብሩዋሪ መጨረሻ ማርች አካባቢ ነው። ሰራተኛው እንግዲህ ከዓለም አቀፍ ሚዲያ ላይ እንደምታየው ሌሎች ሀገሮች ያደረጉት ምንድነው? መንግስት እቤታችሁ ቁጭ በሉ አትውጡ ደሞዛችሁን 75% እኛ እንከፍላለን ይላሉ። በተለይ የበለጸጉ አገሮች ያደረጉት ሁኔታ አለ። በእኛ ሀገር ደሞ ስትመጣ መንግስት ያን ያላቀም ላይ ኖሮ ይችላል። እቤቱ ቁጭ በል እኔ ደሞዝን እከፍላለሁ። ስለዚህ ሰራተኛውም ሳይጎዳ አሰሪውም ሳይጎዳ ይሄድበት አለ የሚለው ነገር እንደምታውቀው አጠያቂ ነው። እኛ ሀገር ሲመጣ ምንድነው ነው ሰራተኛው ባልተዘጋ አሰሪው ባልተዘጋጀበት ሁኔታ ነው ማለት ምንድነው? እንደዚህ አይነት ስራ ቆሞብኝ አሁን ብዙ ድርጅቶች ታያቸው
ምናልባት ባላቸው አቅም 10% እንኳን የማይሰሩ አሉ። አዳኖቹ ጭራሽ ዜሮ ይመጡ አሉ። ቀደም አቶ ካሳውን ተክሰውታል የአበባ ሴክተር ላይ የነበሩት ድንገት አውሮፕላን ቆመ ሚቀበል መዛም አልፈልግም ማለ አበባውን አትደጋትለው ናቹራል ፌዝ ጠብቆ አድጋል። ሰራተኛው እዛ ስካለ ድረስ መከፈል አለበት። አበባው ደግሞ ፐርሸብል ነው። ሶስት ቀን ካስቆየው ከፍሪጅ አውጥቶ ይቃጠላል። ይሄ ሰውዬ ያ እዳ ያለበት እንደገረሙ የሰራተኛ እንዳይባረር ፕሮቶኮሉ ቀደም ነው እንዳልከው ሂዩማኒቴሪያን ሆነ ስታስቡ አሰሩ ሰራተኛውን እንዳባረረው አቅፎ እንዲሰደርጓል ደሞዝ መክፈል አለበት ደማቆ ከያዘ በዛም ምክንያት እንደዚህ አይነት አደጋ ይደርሳል ብሎ የተጠበቀ ማንንም አሰር ያለበረም ለዘጋጅም ብትል የምትዘጋጅበት ሁኔታ አይነት አይደለም። የአቅም ጉዳይ ነው በቃ የሚወስነው ይሄ። ያን ካልኩኝ እንግዲህ እንዴት ነው ወደ አንተ ስመጣ ምናልባት በሪያሊቲ እየተሰራ ያለው ነገር ልንገረ በእኛ ባስተሮች ፌዴሬሽንና በኢትዮጵያ ኢንዱስትሪ አስተሮች ኮንፌዴሬሽን የመጀመሪያ ነገር የታቀደው ምንድነው ለአሰሪው ትሬኒንግ የመስጠት። ትሬኒንጉን ደግሞ እንዴት ነው ያደረግነው ከአይሎና አክተም ጋር ተባብረን ፕሮቶኮል አውጥተን ስነ ልቦናውን እንዳይሸረሸር አሰሪው ምን ጊዜም ቢሆን ሰራተኛውን የበበተን አላማ የለውም። ሰራተኛውን በትኖ ምን ሊበላ ነው እሱስ ምህልሙንስ እንዲያርጎ ሊያሳካ ነው። ስለዚህ ያንን በተመለከተ ቶሎ ወደ ስልጠና አድርገን የአሁን ሁለተኛ ዙር ስልጠናችንን ጨርሰናል። አሰሪዎችን እየሰበሰብን ስለ ኮቪድ ሁኔታ ምንድነው ያለው የሚመጣው ችግር ምንድነው ሰራተኛ ቢበተንስ እንዴት ነው የምንወጣው ሴናሪዎች ሁሉ አስቀምጠን ሴናሪዮ ኤ ቢ ሲ ተብሎ ተቀምጦ እንደውም ራሳቸውን እንዲገመግሙ ለኮቪድ ምን ያህል ዝግጅነት አድርገናል በሚለው ኢንተርናሽናል በወጣው መስፈርት ራሳቸው ወደ ውስጥ እንዲመለከቱ ኮቪድ እንደዚህ ሆኖ ለስድስት ወር ቢቀጥል እኔ እጣፋንቴ ምን ይሆናል ዝግጅነቴ ምንድነው የሚለው ነገር ቼክሊስት ተዘጋጅቶላቸው በዛ እያዩ ራሳቸው እንዲፈትሹና ጥንካራቸውና ዝግጅታቸውን እንዲያጠናክሩ የተደረገበት ያለው ሁኔታ ነው አሁን ያለው። ናው ኦኬ ኮቪድ መቼ ይቆማል አናቀው ምን ያህል እስኪያለት ያደርጋል አናቀው ብራዚል እንደዚህ ትሆናለች ብሎ አሰበ ሰው አልነበረም። ግን ብራዚል ከማንኛውም በላይ ቅርበትና ከቤተኛውም አፍሪካ ሀገር አቅም በላይ የሆነች ሀገር ነች። አፍሪካ ውስጥ ያለ ነገር ነው ዛይ ተደረገ ያለው። የአፍሪካ ስጣፋንታ ምንድነው የሚሆነው በተለይ ደግሞ ወደ ሀገራችን ደግሞ መተን ኢትዮጵያ ጣፋንታ ምንድነው የሚሆነው ክረምት እየመጣ ነው ያለው። ክረምት በመምጣቱ ለቫይረሱ አመች ሁኔታ ይፈጥርለታል። በባህላችን ደግሞ እኛ ክረምት ሲሆን መዘጋጋት እንወዳለን መስኮት ብርድ ነው አትከፍትም የሚለው ነገር አለ። ያ ነገር የሆነ ቢሄድ ምንድነው የሚመጣው እሱ ነው። አሁን አሰሪውን ዝግጅቱን አቅሙን እየተፈታተነ ባለበት ሁኔታ እኛ ደግሞ ወደፊት ምን ያጋጥመናል የሚለው ነገር በማናቀበት ሁኔታ በጨለማ ውስጥ ነገር ግን አንድም ሰራተኛ ሳንበትል ልንሄድበት የምንችለው መንገድ አቅጣጫ እየፈለገ ያለበት ሁኔታ ላይ ነው ያለ ነው። አንድ ግን በጣም አረጋግጬም ነግርለ በምንም መልኩ አሰሪው በአሁን ወቅት አይታል አንተም በእናንተ ሚዲያ ላይም ተዘግቧል አይደለም የሱን ሰራተኞች አይደለም ከኪሱ ያወጣ እንዶም ህብረተሰቡን አካባቢውን ባለፈው ካቶ ካሳውን ጋር ሁለት ድርጅቶች ደንግ ወይተናል። አሰሪው ሰራተኛውን ከመደጎም ባለፈ አካባቢው ያለውን የፖሊስ ኃይል አካባቢው ያለውን የእድሮች የሰራተኞች የማህበራትን የሚደጉምበት ሁሉ መንገድ እንዳሳየ ነው። በሁለት ድርጅት ላይ በአካል ሄደን ጎምተን ያለ ነው እና ያን ያለበት ሁኔታ ላይ ያለውና እንግዲህ ይህ ሰፊው ምህዳር ነው።